መጋቢት ወር ላይ በአጠቃላይ በኢትዮጵያ የተደረገ የነበረ የወንጌል ጥረት ነበረ። አንዱ ከተመረጠው ቦታ የመጀመሪያው የሆነው በደቡብ ኢትዮጵያ ሰበካ በኩል የሚገኘው ጎና የሚባለው ከተማ ላይ ነበር። ከሐዋሳ ወደ 130 ኪሎ ሜትር አካባቢ ላይ የምትገኘው የጎና ከተማ በጣም አስደናቂ የሆነ ብዙ ገጽታዎች አሏት። ያን ቦታ ሄድን። በጤንነት ብዙ እጦት የተንገላታ ያለ ማህበረሰብ ያገኘ ነው እና ከጠዋቱ 3 ሰዓት 4 ሰዓት ላይ የጤና ኤክስፖ በምንጀምርበት ጊዜ ሰው ሰክሮ ይመጣል። ዱቄት በአፍንጫቸው ሁሉ እየወሰዱ ራሳቸውን የሳቱ በመንገድ ላይ የወደቁ በጣም ብዙ ወጣቶችን ማስተዋል ችያለሁ። እንግዲህ በጣም ሐሰተኛ ነቢያቶች የሚበዘብዙት ማህበረሰብ እንደሆነ ተረድተናል። በቦና እና በቦና ዙሪያ ባሉ ቀበሌዎች ላይ ይህ ስነ ጽሑፍ ከቦና ከተማ ርቆ ብዙ የገጠር ክፍሎችን ጭምር ሲያዳርስ ተመልክተናል። ሲዳማ ጠረፍ ከኦሮሚያ ድንበር ከተለያየ አቅጣጫ ሰዎች ይሄ እየተሰራ ያለው ሁለንተና የጤና ስራ የምርምር አገልግሎት፣ የምክር አገልግሎት እና የተፈጥሮ ሕክምና ዘዴዎችን ሰምተው እርዳታ ፈልገው መጥተው ነበር። ፊት ለፊቴ ላይ ነው የተቀመጠችው ልጅቱ እና አየሁና ራሴን መቆጣጠር አቃተኝ እና ማየት እስከማልችልበት ሁኔታ በቃ ስለከበደኝ ራሴን ዞር ማድረግ ነበረብኝ። እንጃ ከ45 ከአንድ ሰዓት ለማቋረጥ ጊዜ በጣም በመሀል ወጥቼ እንኳን ይህን ድምፅ መስማት የማልችልበት ቦታ መምረጥ ነበረብኝ። ናይናል በጣም ቻሌንጅ ያደረጋል። እግሩ ላይ ያገባው ጫማ የተፈታው ከሁለት ዓመት በኋላ ነበረ እና በጣም ነበረ የደነገጥኩት። እቺ ሴት ወደዚህ ከተማ ስትመጣ ተደፋ ከመታመሟ የተነሳ ደም ፈሳሽ ለረጅም ጊዜ ወደ 8 ዓመት ያህል ጆሮዋ የማይሰማ ሴት ነበረች። በርካታ ያመሰሉ ነበሩ፣ ህጻናት ነበሩ፣ ወጣቶች። ልቤን ደግሞ ይሰብር የነበረው ሊሰራ ሊሮጥ በቃ ብዙ ነገር ሊያደርግ ጉልበት ያለው ወጣት በአልኮልና በማይረባ ሀሺሽ ታስሮ ጉልበቱ ላሽቆ እንስሳ ሆኖ ወርዶ ማለት ነው። ቦታው ላይ የነበረው መልእክት በጣም ጠንካራ መልእክት ነበረ። ከዚህም የተነሳ ብዙዎች በየምሽቱ ራሳቸውን ለጌታ ይሰጡ ነበረ። በመጨረሻ ላይ እስኪ ወደዚህ ወደ ላይ ሄደን እንመልከት ተባብለን ልክ የተወሰነ እርምጃ እንደሄድን ዘወር ስንል የሚከራ ቤት አለ ይላል። በቤት ክራይ ደረጃ አሁን የቤተ ክርስቲያን ተከላ እዛ ጋር ተደርጎ ሰዎች የተገለገሉ ይገኛሉ። እኛ መዝነብ ያለበት ዛሬ ነው። ዛሬ መዝነብ አለበት። ዛሬ ማታ መዝነብ አለበት። እየተፎካከን ከእግዚአብሔር ጋር እየተገዳደሉ ነበረበት እንዳልነው እግዚአብሔር ጥቁር ደመና ከሌላ ቦታ እንዲህ ሲመጣ ነው ያየ ነውና ቃላችን ሰምቶ በዛንኑ ማታ ዝናብ ተዘነበ። እግዚአብሔርን አመሰገን በብዙ ድንቅ ታምራት። እውነቱን ለመናገር በሰዎች በግል እንደገና ደግሞ በተፈጥሮ ይህንን እውነቱን ታምራቱን በሰዎች ልብ ላይ አተመ የሚለው ብንናገር ማጋነን አይሆን። ሁላችን በያለንበት ይህ እሳት ተቀጣጥሎ ስራውን ጨርሰን ክርስቶስ በቅርብ መጥቶ እኛም ወደ ዘላለም ቤታችን መሄድ እንደምንችል እግዚአብሔር ይርዳን። እግዚአብሔር ይባርካችሁ።